የሰው ልጅ ከቁርአን አብሮነት ከሌለው ምን አይነት ፍጡር ይሆናል ብለህ ተገምታለህ ኡስታዝ? አላህ መጀመሪያ የሰው ልጅን አክብሯል። የክብሩ መገለጫ የሆነው ነገር ከአላህ መመሪያ ተቀብሎ በነፍሱ ስሜትና ፍላጎት መመራት ሳይሆን በአላህ ፍላጎትና ስሜት ሲመራ ሰው ይሆናል፣ ይሄንን ክብሩን ያገኛል። አማልክ ያንን ትቶ በራሱ ዛቢያ በመሽከርከር ወይም ጥቅሜን ያስከብርልኛል የሚላቸው ፍልስፍናዎቹ አረንቋ ውስጥ ወይም ማጥ ውስጥ ይከቱታልና ቁርአን ውጪ ያሉ ሰዎችን በጣም ባጭሩ አላህ ራሱ እንዳለ ነው ኡላኢከ ከልአንዓሚ በልሁም አደልን ያለው እነዚያ እንደ እንስሳ ናቸው ይበል ከእንስሳም ይብሳሉ ይላል አላህ። እዚህ አላህ አይሰልጥብን እንጂ ራስህን ከቁርአን ሚዛን ውጪ ስታረግ ወይም ከቁርአን ስታንዳርድ ውጪ ስታረግ በእርግጠኛነት ሄደ የምታገኘው ከእንስሶች መንደር ወይም ከነሱ በወረደ መንደር ውስጥ ነው።